ውድ አድማጮቻችንና ተመልካቾቻችን ዩቲዩብ ቻናላችንን ሰብስክራይብ ላይክ በማድረግ አዳዲስ መረጃዎችን ያገኙ። ኤልቲቪ ለላቀ ህይወት ሰላም ተብቃቸው በተለይም ነኝ የኤልቲቪ ሾው ነው እንግዳለኝ እንግዳዬ ተመራማሪ ፖለቲከኛ መምህርና ደራሲ ናቸው ፕሮፌሰር መስፍን ወልደ ማርያም እዚያ ተገቢ ናቸው አሉት አብራችሁ ቆዩ። ፕሮፌሰር እንኳን ደህና መጡ። እንኳን ደህና ቆየሽኝ። ፖለቲከኛ ያልሽውን ግን አልስማማም። እሺን ቀይሯል። በጣም አመሰግናለሁ እንግዳ የሆነ ስለመጡ በጣም ክብር ይሰማኛል። የተለያዩ መጻፎችን ጽፈዋል። ፖለቲከኛ ኖት ብዬ ነው እኔ ማስብ አይደሉም እርሶ? ፖለቲካ አዋቂስ አይደሉም? ፖለቲካ ማወቅና ስለፖለቲካ መናገር ፖለቲከኛ አያደርግም። ፖለቲከኛ ለስልጣን የሚፎካከር ነው። በእኔ አስተያየት ለስልጣን ተፎካክሮ አያውቁም? የለም በጭራሽ። በህይወቴ ከስልጣን እንደውም እርቃለሁ እንጂ ተፎካክሬ አላውቅም። ቅንጅት ላይ በነበሩ ጊዜ አልገባሁም። ምን ነበረ? አልገባሁም። ፎካክሩ ውስጥ አልገባሁም እኔ ግን ቅንጅት አባል ነበርኩ። ቅንጅት ረዳን። ሌሎችን የሚፎካከሩትን የሚወዳደሩትን ረዳ ነበረ። እኔ ራሴ ግን ውድድር ውስጥ አልገባሁም። ስለዚህ የስልጣን ፍላጎት አልነበሩትም? አልነበረኝም። የኢትዮጵያ ህዝብ ድምፁን እስኪያሰማ ድረስ እኔ ስልጣን አልፈልግም። የኢትዮጵያ ህዝብ ድምፁን በሚያሰማበት ጊዜ ያን ጊዜ ብደርስ በህይወት ብደርስ የኢትዮጵያን ህዝብ ለመርዳት በፈለገኝ ቦታ በፈለገኝ ሁኔታ ለመርዳት ዝግጁ ነኝ። ግን በሹመት አልፈልግም። በሹመት ስልጣን መያዝ አልፈልግም። ፈልግ የማላቅ አፄ ኃይለ ስላሴን ተሹም ያለው በደርግም ወያኔ ብቻ ነው ያልሾመኝ። ከእርሶ እውቀት እድሜ አንጻር በጣም ሰፊ ዳሰሳ ነው የሚፈልገው። ከእርሶ ጋር ማውራት ቀላል ነገር አይደለም። ግን በጣም የተወሰኑ ጥያቄዎች ነው ያሉኝ። እርሶንም እንዳላደክሞት ካለኝም ጊዜ አንጻር የተወሰኑ አገራዊ ጥያቄዎችን አነሳለሁ ለእርሶ። እስቲ ስለ እንዘጭ ሞጭ እናንሳና እዛ ላይ አሁንም ነገሩ አከራካሪ ስለሆነ እርሶም አንስተውት ነበረ። የባንዲራና የዚህ የብሔራዊ መዝሙሮች መቀየር በኢትዮጵያ ታሪክ ውስጥ አሁንም ባለው ለውጥ እንቅስቃሴ ውስጥ የባንዲራ ጥያቄ ከህዝቡ ዘንድ እንደ ትልቅ አጀንዳ አለና እንዴት ያውታል? መጻፎት ላይ መጻፎት ስለነበረ እንዘጭ ቦርድ የሚለው መጻፎት ላይ የአፄ ኃይለ ስላሴ መንግስት ከወደቀ በኋላ በስልጣን ላይ የወጡት ምን ልበላቸው እንደው ዝም ብሎ ወጣት ማለት አይቻልም። ሌላ ነገር ብላቸው ስድብ ይሆናል። ነገር ግን ምንም ስለምንም የማያውቁ ያልተረዱ ጋጠወጥ ሰዎች ናቸው ስልጣን ላይ የወጡት። ወታደራዊ እንግዲህ 40 አመት ሆነን አሁን በእንደዛ አይነት ስንገዛ ደርግ እዛው ያኔ እና ያ በሚሆንበት ጊዜ እንደው ሆያ ሆየ ብቻ ህዝቡም ደሞ ሆያ ሆየ የሚል ይመጣል። እነሱ ስልጣን ላይ ሲሆኑ ማድረግ የፈለጉትን ማድረግ የሚችሉ ሲሆኑ መብላት መጠጣት ወፍራም እንጀራ መብላት የሚፈልግ ይመጣል ይጣበቃል። ከነሱ ጋራ ይነግራቸዋል ይመክራቸዋል እንደዚህ እንደዚህ ያድርጉ ብሎ እንዲህ እየተባለ እንለውጠው እስቲ ያንን ያለውን እናሻሽለው የሚል የለም። ሁሉ ፈጣሪ ይሆናል ከንቱ ፈጣሪ። አሁን እኔ እንግዲህ በዚህ እድሜ የኢትዮጵያን መዝሙር መዘመር ነበረ የድሮን አውቀዋለሁ ኢትዮጵያዊ
ኢትዮጵያ ሆይ የሚለውን የኢትዮጵያ መዝሙር መለወጥ ይቻል ነበረ። አንድ ሁለት ቃላት መለወጥ ኢትዮጵያ ሆይ ደስ ይበልሽ በአምላክሽ ኃይል በንጉስሽ የሚል ነገር አለ። ንጉስሽን አውጥቶ በአምላክሽ ኃይል በልጆችሽ ማለት ይቻላል። አንድ ሌላ ቦታ ደግሞ ንጉሳችን የሚል አለ። እሱን ህብረታችን ማለት ይቻላል። እንደዚህ አድርጎ በመለወጥ ያንን ማቆየት ይቻል ነበረ። የለም ደርግ ሌላ ፈለገ የራሱን ፊርማ የሚሆንለት። ከዛ ወያኔ መጣ እንደዚሁ የራሱ ፊርማ ያለበት። እያንዳንዱ ትውልድ የራሱ ፊርማ ያደርግበት ከሆነ አገር መሆኑ የት ላይ ነው? አንዱ ትውልድ ከሌላው ትውልድ እየወረሰ እየቀጠለ አንድነቱን ይዞ መሄድ አለበት እንጂ እንደ ዝም ብሎ ከዛሬ ከመሬት እንደወጣ እንደ አዲስ ፍጡር እየሆነ መሄድ የለበትም። አንቺ ኢትዮጵያ ሆይ ለምሳሌ አታውቂው፣ ምናልባት የደርግንም አታውቂው። አንቺ አሁን የወያኔን ነው የምታውቂው። እሱ ምናልባት እዚህ ያላችሁትም የወያኔን ነው የምታውቁት። ይሆነ ከሌላው ጋራ ኢትዮጵያዊነታችሁ እንዴት ነው የሚያያዘው? እንዲህ እየተቆራረጠ ዛሬ ስለዚህ ጋር ሲወር መቆረጥ፣ ደርግ ሲመጣ መቆረጥ፣ ሌላ ሲመጣ መቆረጥ፣ አሁን ደግሞ እንዴት እንደሚሆን አላውቅም። ዋናው ፍሬ ነገር ዘጭንቦጭ ማድፈጥ የሚለው ሀሳብ ነው። የኢትዮጵያ ሕዝብ በደል የበዛበት ጥቃት የበዛበት ይህንን ጥቃቱን በደሉን ለሚስቱም እንኳን አያወራም። ሄዳ ትናገራለች፣ ለአንዱ ታወራለች፣ እያዛለሁ ብሎ ይፈራል። ስለዚህ ራሱ ነው የሚይዘው። ራሱ ያንን ይዞ ያደፍጣል። ጥቃቱን በደሉን ሁሉ በልቡ ይዞ ያደፍጣል። ይጠብቃል ቀን እስቲሞላለት። ቀን አንድ ቀን ሲመጣ ሳይማከር ሳይወያይ ሳይነጋገር አለቃ ሳይኖረው ሳይመርጥ ዝም ብሎ እንደዚሁ እንደ ንብ ከየቤቱ ሆ ብሎ ይወጣና ያንን ሲበድለው የኖረውን ይጥለዋል። ከዛ በኋላ የሚያደርገው ይጠፋዋል። ምን ያደርግ ከዛ በኋላ? መንቀል ነው እንግዲህ። መንቀልን ውስጡ ቂም በቀል ስለነበረ ያንን በደለኛውን ለመንቀል ለመጣል አሰብስቦ ወጥቶ ይህን ያደርጋል። ስለ መትከል አስቦ አያውቅም። ማንን እንደሚያደርግም ማንን እንደሚተክልም አያውቅም። ስለዚህ ሆ ብሎ ወጥቶ ነቅሎ ጥሎ በትንትን ብሎ በየቤቱ ይመለሳል። በትንትን ብሎ በየቤቱ በሚመለስበት ጊዜ ጉልበተኞች እንደገና አንሰራርተው ይወጣሉ። እሷን ጊዜ ግድ የለውም። የኢትዮጵያ ሕዝብ አምባገነን አውርዶ ሳስበው አምባገነን ሾሞ ይመለሳል ያሉበት ቦታ ነው። በጣም አስገራሚ ነው። እስካሁንም ድረስ ኢትዮጵያውያን ዘንድ ማድፈጥ ባህል ነው ሆኗል ብሎ ያስባሉ? አሁንም ድረስ እስካሁን ድረስ ይሄው ነው። ልክ አሁን እኮ ዶክተር አብይ ሲመጣ አብይና ለማ ሲመጡ ያ የነሱ መነሳት ስንት ነው 4 ሚሊዮን ይላሉ ሰዎች፣ ይህን ሁሉ ህዝብ በአንድ ጊዜ አወጣው። ያ ነው ከማድፈት የወጣው ህዝብ። ጣለ መሰሉ ግፈኛውን እነሱ በተናገሩት ንግግር ሰምቶ ለማና አብይ። ከዛ በኋላ ቤቱም እስቲመለስ አልጠበቁም ጉልበተኞች ቦምብ ወርወሩ። ከዛ በኋላ ሌላም ቦታ አንዳንድ ነገር አደረጉ። ስለዚህ ህዝቡ ያንን ህብረቱን
ጉልበቱ ያለው ህብረቱ ላይ ነው። እያንዳንዱ ሰው ጉልበት የለውም። ከዛ ከህብረቱ ወጥቶ በየቤቱ ሲገባ አንድ ሰው ነው ጉልበት የለውም። ጉልበተኞችን ለመያዝ ወጥሮ ለመያዝ እንዳይወጡ በፍጹም በስልጣን ላይ እንዳይወጡ ለመያዝ ህዝቡ መመካከር አለበት፣ መወያየት አለበት። ትንሽ የጉልበተኛነት የጠበኛነት ኃይለኛነት በስልጣን ላይ ሲያይ እንደምንም ብሎ ተስማምቶ ህዝቡ ተነጋግሮ ተወያይቶ ያንን ማውረድ አለበት ወዲያው። ወደዚህ ወደ ኢትዮጵያውያን ባህሪ ስንመጣር ሰው እንዳስቀመጡት ምናልባት አሁንም ወደ ማድፈጡ ነው የምናዘነብለው። ይሄ ነገር አሁንም እየተወራረሰ ይቀጥላል። ማድፈጡ አልቀረም። አሁንም አልቀረም። ማድፈጡ የሚቀረው መቼ ነው? የኢትዮጵያ ህዝብ ነፃ ወጥቶ በሙሉ ነፃ ወጥቶ በሙሉ ልቡ እዚህ ቴሌቪዥን እኔ ባለፉት 30 ዓመት ውስጥ መጀመሪያ ጊዜ ነው ኢትዮጵያ ቴሌቪዥን የመጣሁትም ለዚሁ ነው። በኢትዮጵያ ቴሌቪዥን ውስጥ ስጋበዝ ለመጀመሪያ ጊዜ ነው። እንደዚህ አይነት አፈና እኔ ለግባ ቴሌቪዥን አይደለም ግን ማንም ሐሳቡ ያለው ሰው ፈልጎ ሚሆን ተፈልጎ እንዲናገር ምን ነፃነት መኖር አለበት? ማናችንም ነፃ መሆን አለብን። በነፃነት መነጋገር፣ መገናኘት፣ መወያየት አለብን። ያ ነፃነት ሲኖር ማድፈጥ ይቀራል። ስለምን ትናገራለሽ? ታወጫለሽ? ደሞ ትተባበራለሽ? ከዚህ ጋራ እኔና አንቺ አንድ አይነት ደጭቆና የሚደርስብን ከሆነ እነዛም ደግሞ እንደዚሁ ሌሎች እንደዚሁ ጭቆና የሚደርስባቸው ከሆነ እንነጋገርና ተስማምተን አንድ ነገር እናደርጋለን። ያንን ጨቋኙን እናጋልጠዋለን ተነጋግረን ተወያይተን። ይሄ ባይቻል ሲሆን ጨቋኙ ከላይ አፍኖ ሲይዝ ጉልበት ሲኖረው እኛ ተደፍጠጠን ዝም ጭጭ የምንል ከሆነ ዘን ማድፈት ብቻ ነው የሚያዋጣው። ያን ጊዜ ማድፈት የቤዚክሊ የፈሪ ነው፣ የፍርሃት ነገር ነው። ፍርሃት ሲለቀን የምናደፍጥበት ምክንያት የለም። ወደ ባንዲራው ስንመለስ እርሶ በየእርሶ አቋም ወይም የእርሶ ስሜት እንዴት ይመስላል? የኢትዮጵያ ባንዲራ አሁን ያለው መቀየር አለበት ብለው ያምናሉ? ከተቀየረስ ለምን? ኮቶት ላይ ያደረጉት አረንጓዴ ቢጫ እዚህ ባንዲራ ማቀው ይህንን ነው። ያ እንትኑ ለምን እንደተጨመረ እነሱ ህዝቡን ለማሳየት ነው ምናምን ይላሉ። ግን እኔ አይገባኝም። አፄ ኃይለ ሥላሴ ወይም ነገስታቱ ከዛም በፊት የነበሩት ከእግዚአብሔር የተላክነን ለማለት መስቀሉን የያዘ አንበሳ ሰንደቅ ዓላማው ላይ ያደርጉ ነበረ። ያ ከታሪካችን ጋር የተያያዘ ነው። መዋ አንበሳ ዘምነገደ ይሁዳ ስዩም እግዚአብሔር ብሎ ንጉሠ ነገሥት ገሌ ይላል። ያንን ለማሳየት ይለጥፉበታል። ያ ቀረ። ያ ሲቀር ጥሎ ሌላ አድርግ ማለት ለምን? የመለወጥ ነገር አይመጣብንም? ጭንቅላታችን ውስጥ ትንሽ ትንሽ መለወጥ እኮ ትንሽ ነው የሚያስፈልገው። ይህንን መስቀሉ ይቀር፣ ሌሎችን ምናልባት ያስቀይም ይሆናል። እና ግን አንበሳው ምን ያስቀይማል? ኢትዮጵያስ አንበሳ በአንበሳ ብትመሰል ምን ያስቀይማል? ይሄ የሚያስቀይማቸው ሰዎች አሉ። በወያኔ ዘመን ስንት አንበሳ ነው የጠፋው? የኢትዮጵያን አየር መንገድ ላይ፣ ቴሌ ላይ፣ ሌሎች ላይ ብቻ አንበሳ እየፈለጉ አይጥ አደረጉት። እና ይሄ
ልክ አይደለም። አንበሳ እንደሆን ብንቀርስ ምን አለበት? የሚያስቀይመውን ነገር እናውጣው፣ የማያስቀይመውን ግን እንጠብቀው። ከዛ በኋላ ደርግ ምንድነው ጦርና ምናምን ያደረግበት እሱ ደግሞ ወያኔ መጣና ያንን ነገር ለጠፈበት። ለእኔ ሁሉ እንደው እንደፈለጉ እያመጡ መለጠፍ ተገቢ አይደለም፣ ልክ አይደለም። የኢትዮጵያ ሕዝብ እውነተኛ ወኪሎቹ በሚኖሩበት ጊዜ እነዛ እውነተኛ ወኪሎቹ ተነጋግረው ተስማምተው ተወያይተው ወስነው ይሄ ይሆን ሲሉ ለዘላለም የሚሆነን አንድ ነገር መለጠፍ እንችላለን። እስከዚያ ድረስ ግን ንጹህ ባንዲራ መሆን ቢሆን ይሻላል ነው ለእኔ እምነት። እስቲ ስለ አሁን ስላለው ለውጥ ምን ይሰማውታል? አንዳንድ ሰዎች ነገሩ ሙሉ ለሙሉ ተለውጧል ብለው ያምናሉ። አንዳንዶቹ አይደለም ጥገናዊ ለውጥ ነው ይላሉ። እርሶ እንዴት ያውታል? በተደጋጋሚ ጊዜ ጽሁፎችዎትን አይቻለው፣ ደስተኛ የሆኑ ይመስላል አሁን ባለው ሁኔታ። ከምገምት እርሶ አጠገቤ ስላሉ ምን ይሰማውታል? እኔ መጀመሪያ ለማንና አብይን ከሰማኋቸው በቴሌቪዥን ከሰማኋቸው ጊዜ ጀምሮ እነዚህ ሰዎች በእግዚአብሔር ለኢትዮጵያ ተልከው የመጡ ሰዎች ናቸው ብዬ ነው የገመትኩት እና የሚያነሱት ነገር ሁሉ መሰረታዊ ነገር ነው። እያንዳንዳችን ኢትዮጵያውያን ሕሊና አእምሮ ውስጥ ያለውን ቆሻሻ ሁሉ ለመጥረግ ተልከው የመጡ ሰዎች ይመስላሉ እና ያንን በማድረጋቸው በአጠቃላይ በኢትዮጵያ ውስጥ ያለውን የቆየ የባህል ቅሪት የሆነውን ጥላቻ፣ በቀል፣ ቂም ይህንን ሁሉ ለማስወገድና ምህረት ለማድረግ እስረኞችን በብዛት እንደ ዝም ብሎ የታሰሩትን ሁሉ መፍታታቸው አዲስ መንገድ የከፈቱ ይመስለኛል። በዚያ መንገድ ላይ ገና የሚያደርጉትን ነገር ሁሉ ለውጡን በትክክል አሳይተውን እነሱም ተደላድለው ስልጣናቸውን አደላድለው የተቀመጡ አይመስለኝም። አሁንም ትንሽ የተዝረከረከ ሁኔታ ይታያል። ምንድን ነው ያ የተተከለው? አንድ ትውልድ እኮ ነው። 27 ዓመት ቀልድ አይደለም። ብዙ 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 ስራ ተሰርቷል፣ ተተክሏል። ከአፄ ኃይለ ሥላሴ ቀጥሎ ይሄ ነው ረዥም የነበረው እና ከተተከለበት ለመንቀል ደግሞ በሺ ነው የሚሆነው የተከሉት ሰው ብያለበት እነሱ ካድሬ ያንን ለመንቀል እና ወይም ደግሞ ሰውን ሳይሆን ውስጡ ያለውን ጥላቻውንና መጥፎ ስራውን ሌብነቱን ምኑን ያንን ለመንቀል እየተሰራ አልመሰለኝም። በዝምታ ካልሆነ በቀር ውስጡን ካልሆነ በቀር አላቅም። ይህንን ውስጡን የሚደረገውን አላቅም። በሚታየው እኔ የተደረገ አይመስለኝም። ገና ነው። አንዳንዶች ነገሮች ደግሞ እንደውም
ጥሩ የማይመስሉ ነገሮች አሉ። አሁን አማራ በሚባለው ክልል ሰዎች እርግጥ ለመጀመሪያ ጊዜ አደባባይ ወጥተዋል፣ ሀሳባቸውን በይፋ ገልጸዋል። በጣም በጣም ኃይለኛ በሆነ መንገድ ሀሳባቸውን ገልጸዋል። ይሄ ደስ ይላል። ግን ጎሰኛነት አለበት እዛ አነጋገራቸው። ይሄ ደግሞ ለሚፈለገው አይደለም። ጎሰኛነትን በኢትዮጵያዊነት ለማጥፋት በሚደረግበት ጊዜ ጎዘኛነትን ደግሞ ለማጠናከር መሞከር የሚጠቅም አይመስለኝም። ምንድን ነው የቼን የተናገሩት ነገር አለ እርስዎ ልብ ውስጥ የቀረ ጎሰኛነትን የሚያጠናክር? አማራው ነበረ ሲሉ የነበረው። እኔ እንግዲህ ይህን በማለቴ አሁን ደግሞ ትንሽ አቧራ አስነሳ ይሆናል። አማራ የሚባል ጎሳ የለም ብዬ ነበረና አሁን እንደሱ ስለሚል ነው ይላሉ። ግን አይመስለኝም። እኔ አማራ ቢኖርም ባይኖርም አንስቶ እሱን አሁን ማውለብለብ ጊዜው አይደለም። ኢትዮጵያዊነት ነው አሁን መውለብለብ ያለበት በሁሉም ቦታ፣ በኦሮሚያም በአማራም መውለብለብ ያለበት ኢትዮጵያዊነት ነው እንጂ ጎሰኛነት አይደለም። ያንን ማድረጋቸው ልክ አይደለም። በሌላ በኩል ደግሞ ዳያስፖራው ብዙ እንትን መቼም ጠገራብር ያለው እዛ ነው እና ይሄ ይሆናል ችግሩ። ጠገራብር ስላለ ብለን በጠገራብር እየተሸጥን ለዳያስፖራው መቀጠል የለብንም። ዳያስፖራው በራሱ በፈለገው መንፈስ መንገድ ይምጣ እንጂ ማባበሉ ምን ማለቱ፣ በተለይ ደግሞ እዚህ ኢትዮጵያ ውስጥ ገና ነገሩ በደንብ ሳይደላደል አሁን ለዳያስፖራውን ለመያዝ መሞከር የሚጠቅም አይመስለኝም።